አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን ውዶቼ እንዴት ናችሁ? አልহামዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ለቻናሌ አዲስ ሆናችሁ ሀውለት እንዳለባላለሁኝ ተቀላቀሉን ቤተሰብ ሁኑን ሰብስክራይብ በማድረግ የደውል ምልክቱን በመጫን ሁሌም የምንለቃቸው አዳዲስ ነገሮች እንዲደርሳችሁ አድርጉ። ጥሩ ነገር ከቻናላችን ታገኛላችሁ ኢንሻአላህ። ቤተሰቦቼ እንዴት ናችሁ? ስለምትከታተሉኝ ሐሳብ አስተያየቶቻችሁን ስለምትሰጡኝ ሁላችሁንም እጅግ በጣም አመሰግናለሁኝ። አሁንም በጣም ጥሩ ነገሮችን ይዤላችሁ እየመጣሁኝ ነው። አሁንም ይዤላችሁ መጣለሁኝ። እንዲሁም ደግሞ አሁን የፊት መዋቢያዎችን እየሰራውላችሁ ያለውትን እንዲሁም ሐሳቦቻችንን ለወደናንተ ያመጣን ያለነውን ነገር እየሰማችሁ እየተጠቀማችሁበት ነው ብዬ ተስፋ አደርጋለሁ። ካላህ ጋር ያላችሁን ሐሳብ አስተያየቶቻችሁን አሁንም ላኩልኝ ኢንሻአላህ። ዛሬ ደግሞ አንድ በጣም ቆንጆ የሆነ ለየት ያለ ነገር ይዤላችሁ መጥቻለሁኝ። ፊታችን ላይ ለጥፈን በደንብ አድርቀን ፊታችን ላይ ያሉ ጥቃቅን ፀጉሮችን እንዲሁም ደግሞ እንትን የተጠበሰ ቆዳችንን የጠቆረ ብጉር አጥቁሮት ፍክፍግ ብለው እዛው የቀሩ የማይታዩ ቆዳዎችን ጥቋቁር ነገሮችን ሁሉ እንደ ማክስ ነገር ሆኖ ስናነሳው ድርቅ ብሎ አብሮ ብድግ አድርጎ የሚያነሳልንን ዋክስ አይነት ቀለል ያለ ማክስ ይዤላችሁ መጥቻለሁ። በቀጣይ ኢንሻአላህ ቆንጆ የሆነ የፊት የብብትና የእግር ማክስ ራሱ ቆዳችን ላይ ከለጠፍነው በኋላ ብድግ አድርገን የምናነሳበትን አሰራር ይዤላችሁ መጣለሁኝ። እኔ የሞከርኩት ነው፣ በጣም ተስማምቶኛል። ዛሬ ሞክሬ በደንብ ያገኘሁበትን ነገር ነው ይዤላችሁ የመጣሁት። አብራችሁኝ ቆዩ። እሺ የሚያስፈልጉንን ነገሮች ነግራችኋለሁኝ። አንድ እንቁላል ያስፈልገናል። አንድ እንቁላል 2 ወይም 3 የሻይ ማንኪያ አክል ማር ንጹህ ማር ያስፈልገናል። አንድ እንቁላል 2-3 የሻይ ማንኪያ ንጹህ ማር፣ የወይራ ዘይት ያስፈልገናል። እንዲሁም ደግሞ የገበታ ሶፍት ያስፈልገናል። የገበታ ሶፍት እንደዚህ እንደምታዩት ሰፊው ይሄኛው ነው፣ እንደዚህ አይነቱ ማለት ነው። ከዚህ ከገበታ ሶፍት አንድ ያስፈልገናል። እሺ ቤተሰቦቼ የሚያስፈልገን ነገሮች አሳይቻችኋለሁኝ። አሁን ምንድነው የምናደርገው? እንቁላሉን ውሃውን ነጯን የእንቁላሉን ክፍል ነው የምንጠቀመው፣ ውሃውን ማለት ነው። ብዙ ጊዜ እኛ ኢትዮጵያ ውስጥ ያለን ሰዎች እንቁላል ለፊታችን ምናምን ስንጠቀም ኦርጋኒኩን ያበሻውን ብንጠቀም አሪፍ ነው። ብዙ ኦርጋኒክ ነገሮች ስላሉት እሱን ያበሻውን ብንጠቀም አሪፍ ነው ከፈረንጁ ይልቅ ለእንትናችንም አሪፍ ነው ብዬ አስባለሁኝ። የእንቁላሉ ነጩን ክፍል ነው የምንጠቀመው። ያው ቤተሰቦቼ እንደምታዩት የእንቁላሉ ነጩን ክፍል አውጥተናል። ነጩን ብቻ ነው የምንጠቀመው። ነጩ ክፍል አለን። ከዛ ያው ማር እንደዚህ ታያችኋል አይደል? ማር በነገራችን ላይ ለፊታችን በጣም ቆንጆ ነገር ነው። ማር ባገኘነው አጋጣሚ ቤት ላይ ቁጭ ባልንበት አጋጣሚ ሁሉ ማር ብንጠቀም በጣም አሪፍ ነው። አሁን እነዚህ ሁለቱን በደንብ እንቀላቅላለን። በደንብ ቶሎ አይዋሃድልንም። ቶሎ ስለማይዋሃድልን ሰብር አድርገን በደንብ እንደዚህ እያረግን መቀላቀል አለብን። ንጹህ ማር ብናገኝ በጣም አሪፍ ነው። እንደዚህ በደንብ መቀላቀል አለብን። ሁለቱ በደንብ እንዲዋሃዱ ይታያችኋል አይደለ? በደንብ አረፋ እስኪሆን ማሩንና እንቁላሉን እናዋህደዋለን። በነገራችን ላይ ቤተሰቦቼ እንድታውቁ የምፈልገው ሁሌም እንደዚህ አይነት ነገሮችን ይዤላችሁ ስመጣ ባንድ ጀንበር ወይ ባንድ ጊዜ ወይ ባንድ ወር ወይ ባንድ ሳምንት ፈጣን ይሆናል ለውጥ አትጠብቁ። ሁሌም እላችሁ ያንን ነው። አንዳንዴ እኛ ፊትላችን ላይ የመጣው ነገር ከኛ እንዲወገድ እንዲርቅም እንዲሄድም በአንድ ቀን እንዳልመጣ ሁሉ በአንድ ቀን ሊሄድ አይችልም። ያንን ማወቅ አለብን። ስለዚህ ትግስት አድርገን በትግስት የተለያዩ ነገሮችን በመሞከር የተለያዩ ነገሮችን ሁሌም እንደምላችሁ
የተለያዩ የተፈጥሮ ነገሮችን በመጠቀም በአጭር ጊዜ አይመጣም። በረጅም ጊዜ ሂደት ትግል እናስወግደዋለን። እንደምላችሁ ደግሞ ሁሌም ይሄ መጀመሪያ አሳሳያችሁ ብሩሽ ያስፈልገናል። የምንቀባበት ብሩሽ ያ በዚህ እንደዚህ ያልተዋሃደ ማርክ አለ። እንደዚህ እናዋህደዋለን። ከዛ ቅድም ሶፍት ያስፈልገናል ብያችኋለሁኝ አይደለ? ይሄ ሶፍታችን እዚች ጋር እንደዚች እናጥፋታለን። ሁለቱ ይሄ እንዲህ ነው አይደል? ግማሹ እንደዚህ እኩል ለኩል የታጠፈ ነው። አንዴ እንደዚህ እናጥፈዋለን። በትንሹ ታች ድረስ አንወስደው። አያችሁት? ይቺን የምታክል እንዲህ እናጥፈውና እዚች ጋር እንደዚህ አድርገን ያ እንቆርጣለን። አንዴ እንዲያጥፈን ቆረጥን። ከዛ ደግሞ የሁለተኛው እንትን አለ አይደለ? ሁለተኛው መስመር አለ። እሱ ጋር ደግሞ እንደዚህ እንቆርጣለን። ይሄን ይመስላል። ይሄን ሰራን። ይሄ እንደዚህ ለአይናችንን አፍንጫችንን የሚያስወጣልን ቀዳዳ እንደዚህ ከሰራን በኋላ በሶፍት ቆርጠን ቀጥታ ወደ ማክሱ ሄዳለሁኝ ማለት ነው። ዛሬ ኢጃቢ እንደዚህ ያረኩት በደንብ ሁሉ ቦታ የተዳርሶ እንድቀባ ነው። እንደዚህ ይሄው በዚች አድርጌ ይሄን ፊታችንን ስንቀባ ወደ ላይ ነው መቀባት ያለብን ጊዜ። ሌላ ፊታችንን ማሳጅ ስናረግ አንዳንድ ነገሮችን ማሳጅ ስናረግ ፊታችንን ወደ ላይ ነው። ወደ ታች ፊታችንን ማሳጅ በምናረግ ሰዓት ይወርዳል። የፊታችን ቆዳ ወደ ታች የመውረድ ነገር አለው በጊዜ ሂደት ያው ባለሙያዎች እንደሚሉት። ስለዚህ ምን ጊዜም ፊታችንን እንደዚህ ማሳጅ ስናረግ በኋላ ማሳያችኋለሁ። ፊታችን ላይ ያለ ፀጉር በጣም ስስ የሆኑ ፀጉር በአይን የማይታይ ሆኖ ነገር ግን የሚረብሹ ፀጉሮች አሉ። እነሱን ያነሳልናል። እንዲሁም ያው እንቁላል ነው ታውቁታላችሁ፣ ትሪትመንት ነው። ማር ነው። ለፊታችን ከፍተኛ ጥቅም ይሰጥልናል ማለት ነው። ከዛ ያው እንደዚህ የቆረጥነውን ከላይ በኩል አሳጠርኩት ቆርጣ ያው ይለጠፍ ላይ ቀረነ ጠብቅ አድርገው እንዲበላ በጣም ተወዱታላችሁ ብዬ አስባለሁኝ። በደንብ መድረቅ አለበት።
እዚህ ጋር እንደዚህ ሶፍት ይኖራችኋል። ይሄንን ሶፍት ግንባሬ ላይ ያልደረሰልኝም አይደል እንትኑ እንደዚህ ተናክሩትና ግንባሬ ላይ እዚህ ጋር እንትን አልደረሰልኝም አቆራረጤ ትክክል ስላልነበረ ማለት ነው። ስለዚህ ያው ቁራጭ ሶፍት አርጋችሁ አብራችሁ በዚህ ታገናኙታላችሁ ከዛኛው ጋር። ከዛ ጥብቅ ካለ በኋላ በመናነሳው ሰዓት ፓወር ይኖረዋል፣ ኃይል ይኖረዋል። ስለዚህ የአላስፈላጊ ቆዳዎችና ጥቁሮችን የተፈገፈጉትን ቅድም እንዳልኳችሁ ብጉር ያጠቆረብንን ጠባሳዎቻችንን አንዳንድ እንዲ በማከክ በመናምን የነበሩትን በመናነሳው ሰዓት በደንብ ፍንቅል አርጎ እንዲያወጣልን ነው ማለት ነው። ያው እንደዚህ ተቀብቼዋለሁኝ። አሁን እስኪ ደርቅልኝ ድረስ እተዋለሁ። እዚህ ጋር አፍንጫችን የሚያፍናችሁ ከሆነ እቺን እሺ ውዶቼ ይኸውላችሁ አሁን ደርቋል። ወደ 1 ሰዓት ነው የሚፈልገው፣ ግን እኔ ወረቀቱን ትንሽ ወፈር ስላረኩት ላይ በላይ ስለደራረብኩበት ነው። አሁን እንደዚህ ወደ ላይ እንዲያረጋችሁ ያው እንደዚህ እናነሳዋለን። እንደውም እኔ ብዙ እንትን አላልኩም፣ በደንብ አልደረቀልኝም። በደንብ ይድረቅላችሁ ቤት ከሆናችሁ። እኔ ቻኮልኩበት። ያ በደንብ ይድረቅ። ከ1 ሰዓት በላይም ቢሆን ምንም አይሆንም። በደንብ በደረቀ ቁጥር ነው ቆንጆ የሚሆነው። ያ እንዴት ደስ እንደሚል ያ ፊቴ ራሱ ፍክት አላለም። አንደኛ ራሱን የቻለ ትሪትመንት ነው። ሁለተኛ ማክስ ነው። በጣም ነው ደስ የሚለው። ያው ካነሳነው በኋላ በፎጣ እንደዚህ እንደላይ ቅድም እንዳልኩት ወደ ላይ ነው የምናነሳው። እንደዚህ በንጹህ ፎጣ ለስ ያለ ውሃ ይሄን በአብዛኛው ቤት በሆናችሁ ሰዓት ማታ ላይ ብታረጉት ይመረጣል። ልትወጡ ምናምን ከሆነ ልቻኩሉበት ትችላላችሁ። አቤት ከሆናችሁ ግን ተረጋግታችሁ ብዙም ሳትጨናነቁ የወሰደውን ያህል ሰዓት ቢወስድ 1 ሰዓትም ቆየ 1 ሰዓት ተኩልም ቆየ ቆዳችሁ ላይ ቆይቶ ቀስ ብላችሁ ታነሱታላችሁ ማለት ነው። ስለዚህ በተቻለ መጠን ለቤት በምትሆኑበት ሰዓት ሰፊ ሰዓት ባላችሁ ሰዓት የሆነስ ነው ብላችሁ በሳምንት 2 ቀን ሞክሩት። ከዛ በዛ ሆጣ ዛ አድርቁትና ሶፍት ይኖራችኋል። በሶፍት አድርጋችሁ ቀጣይ ደግሞ በጣም ቆንጆ በስኳር የሚሰራ ቆንጆ ማክስ ነው ይዤላችሁ የምመጣው። እሱ በጣም አሪፍ ነው። ትንሽ ጊዜ ስለሚፈልግ ነው አሁን ያላመጣሁላችሁ። በጣም ቆንጆ ማክስ ይሄ ይኸውላችሁ የወይራ ዘይት ነው። የወይራ ዘይት እንደዚህ ሶፍቱ ላይ አድርጋችሁ ያው ማታ ላይ ምን እንዲሆን ምላችሁ ለዚህ ነው። ማታ ላይ አሁን አንዳንዶች ምን እንቀባ ክሬም፣ ዴይ ክሬም፣ ናይት ክሬም ተብሎ ገበያ ላይ ጥጥም ካላችሁ ጥጥ ይሆናል። ጥጥ እንደውም የተሻለ ነው። ይሄ ፊት ጥጦች አሉ አይደል? እኔ እሱ ስለሌለኝ ነው።
ጥጥ ካላችሁ እንደዚህ የወይራ ዘይቱን ጥጥ አድርጋችሁ ይሄ ጭንቅ ተበላችኋት ድረሰተሉ ዋው በጣም ማሻአላ ነው የሚሆነው ኢንሻአላህ 2 ቀን ሞክሩት በሳምንት 2 ቀን 3 ቀን ማክሰኞ ሐሙስ ቅዳሜ ብታደርጉት ወይም ሰኞ ሮባር እናንተ እንደሚመቻችሁ ጊዜ እቤት ውስጥ ባላችሁ ሰዓት ስለሚፈጅ ልክ ከመውጣት በፊት ቅብት ብዬ ምናምን ቶሎ ብዬ የምትሉት ነገር አይደለም ተረጋግታችሁ ቤት ሪላክስ ባረጋችሁ ሰዓት የምታረጉት ነገር ነው ስለዚህ ጊዜ ባላችሁ ቤት በሆናችሁ ሰዓት አድርጉት በጣም ቆንጆ ነው ቅድም ያልኳችሁ ነበር ዴይ ክሬም ናይት ክሬም ምናምን የሚባል ነገር አለና እነዚህ ነገሮች ባውድ ከምትገዙ እኔ ከዚህ በፊት ነግሬያችኋለሁ በጣም ይስማማኛል ባዝሊን የፊት ባዝሊኖች አሉ የፊት ባዝሊንና የወይራ ዘይት ትንሽ አርጋችሁ ቀላቅላችሁ ማታ ልተኙ ስትሉ ብትቀቡ በጣም ቆንጆ ነው ለቀን ደግሞ ጣዋት ከመውጣታችሁ በፊት አሁን ለምሳሌ የወይራ ዘይትም ፀሐይ የመከላከል ኃይል አለው ሬትም ፀሐይ የመከላከል ኃይል አለው ስለዚህ ግቢያችሁ ውስጥ ሬት ያላችሁ ሰዎች ጧት እስክትወጡ ድረስ ለ3 ለ4 ደቂቃ ሬት ተቀብታችሁ ለቅለቅ አድርጋችሁት ኖርማል የምትጠቀሙት ስትወጡ የምትጠቀሙት እናንተ የሚስማማችሁ ማንኛውንም ነገር ብትጠቀሙ ቆንጆ ነው ከዛ ውጪ ማታ ላይ የወይራ ዘይት በአጠቃላይ ለሚስማማው ሰው በርግጥ ግን ማይስማማው ሰው ይሄን ስላችሁ ለሁሉም አይደለም ማይስማማውም ሰው ሊኖር ይችላል ማይስማማው ሰው ደግሞ ኮኮናት ኦይል አለ ብዙ የፊት ዘይቶች አሉ ፊታችንን የምንቀባቸው ማለት ነው እነሱን ሚስማማውን መርጦ መጠቀም ይችላል ካካውን በጣም አሪፍ ነው ማታ ላይ ኮኮናት ኦይል አልመንድ በጣም ቆንጆ ነው እነሱን መጠቀም ትችላላችሁ የወይራ ዘይት ማይስማማችሁ የወይራ ዘይት ግን ሚስማማችሁ ሰዎች በቃ የወይራ ዘይት በጣም ቆንጆ ነው ያው የዛሬ በጣም ነው የሚያምረው ማሻአላ የዛሬ ማክሳችን ይሄን ይመስላል ያው የወይራ ዘይቴን ተቀብቻለሁኝ በጣም ነው ፊቴ ፋያለው ይሄን ደግሞ 3 ቀን ብታደርጉት እንዴት ቆንጆ እንደሆነ ታዩታላችሁ የዛሬ ቪዲዮ ይሄን ይመስል ነበር ጨርሻለሁ ቀጣይ ባሪፍ ቪዲዮ መጣለሁኝ ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ